እንደምናላችሁ መዓዛ ነኝ ከባህሊ ቲዩብ ዛሬ በሌላ ቪዲዮ መጥቻለሁ ዛሬ ደግሞ በሩዝና በአትክልት ተሰንጎ የተሰራ የጥቅል ጎመን ፐርፕሉን ጥቅል ጎመን ነው ምናየው አብራችሁን ቆዩ እሺ አሁን እዚህ ጋር ጥቅል ጎመን አለኝ እዚህ ጋር ደግሞ ሽንኩርትና አትክልቶች አሉ ፍሮዝን የሆነው ነው የምጠቀመው ለጋችሁ ይሄ በስጋ ብቻ ማድረግ ይቻላል የሆነ ሶስ በቃ የሚሰነግ ነገር እንሰራለን ሶስ በስጋ ተደርጎ መስራት ይቻላል ይሄንን እኔ አሁን በሩዝ ነው ማድረግ የፈለኩት ይሄንን ከሩዝ ጋር ቀምሜ ሰርቻ አዘጋጃለሁ ማለት ነው ስለዚህ የምትፈልጉትን ነገር ታዘጋጃላችሁ ማለት ነው ውሃ እዚህ ጋር ጥጃለሁኝ አሁን ይሄንን ቅርጹን እንደያዘ እንደዚሁ ለመሰነግ ነው የተፈለገው አላማው ማለት ነውና እዚህ ጋር ቀስ ብዬ ቅመሞች አሉኝ እዚህ ጋር ዘይቱ ምኑ ቅመሙ አለን እንግዲህ የምንጠቀመውን የምትጠቀሙትን ነገር ይለያያል ስጋ ሶስ ከሆነ በቃ ሩዝ እንሰራለን ማለት ነው ሩዝ ሶስ ወይም የስጋ ሶስ የፈለግነው ከዛ ይሄንን በግንዱ በኩል በዚህ በኩል በታች በኩል ቀስ አድርገን እናወጣዋለን እጃችንንም እንዳንቆርጥ ተጠንቅቀን ቅርጹንም እንደያዘ እንዲሆንልን ይችን ክቧን ቆርጬ አወጣታለሁ ማለት ነው እና አሁን ይሄንን ማድረግ ያስፈልገው ውሃ ውስጥ ሳስገባው እነዚህ የተላቀቁ እንዲሄዱ እናላቅቅና ክፍተት እንፈጥርላቸዋለን ማለት ነው በጣም ውስጥ ያለው ትንንሽም ስለሚሆን በእንተንም ስለምንሞላው በስንጉ እሶስ ውስጥ ነው መጨመረው እኔና ይሄን ያህል ካላያየ ነው በቂ ነው ማለት ነው ያው ብትንትን አለ እዩት ይሄን ያህል ከሆነ አሁን ውሃው እዚህ ውሃለኝ ጨው ትንሽ ለጣዕም አረግበታለሁ አሁንም ማደርገው ምንድነው እንደዚህ ረዘም ያለ ነገር ቢሏም ሊሆን ይችላል ፈልጋችሁ ማለት እንዲረዳኝ ነው ሳስቀምጥ እንደዚህ እንዲረዳን ማለት ነው ሞለል ያለሽ ናት እቺ ትንሽ ዘርፈጥ ያለ ቢሆን ኖሮ በቀላሉ ይገባ ነበር ማለት ነው አሁን እንደዚህ እያደረኩኝ ይሁት ትንሽ ውሃው ወደ ፈልቶ ወደ ውጭ እንዳይወጣ ቀንሰዋለሁ በጭልፋ ከዛ እንደዚህ ያሽከረከርኩኝ የፈለው ውሃው ይነካዋል ማለት ነው ከዛ እየተንከረፈፈ እዚሁ እየተላጠ ይሄዳል ያንን እያነሳው አወጣለሁ ላዘጋጅና ማለት ነው እንትን ማውጣበት አሁን በጎን እሱን ያገላበጥን ሽንኩርቴን ከተፍኩኝ በጎን እዚህ ጋር ሶስ እንሰራለን ትንሽ ሩዝ ደግሞ እንቀቅላለን ማለት ነው አሁን እንደዚህ ሲላቀቅ ፔፐር ታውል እዚህ ጋር ፔፐር ታውልና አዘጋጅቻለሁ አሁን ይሄንኑ ቅርጽ ይዞ እንዲወጣልን ነው ማለት ነው እንደዚህ ያደርግነው እንትን ቢሆን ኖሮ ጥሬውን ቢሆን ኖሮ ያው ቅንጥስ ነው የሚለው አይደል እንደዚህ ስናረጋው ያወጣሁት ይሄንን ይመስላል ማለት ነው ይሄንን እንደዚህ ቅርጽ ይዞ እንዲወጣ ነው የሚፈለገው መሃል ላይ ያሉትን ትንንሾቹን ከትፌ ሩዝ ሰራባቸዋለሁ ሩዙ ሶስ ጋር ጨምረዋለሁ ማለት ነው አሁን እንደምታዩት እንደዚህ አነሳሁት ማለት ነው በደንብ ያበሰልን ከላይ ያለው እየበሰለ ከውስጥ ያለው እኩል አይበስልም አይደለ ስለሚሸፍነው ከላይ ያለው ስለዚህ ያበሰልን ራሱ እንደመላቀቅ ሲልና ተጠንቅቀን
ይሄ ጥቅልል ብሎ በዚህ ጋር የሚመጣው ከላይ ያለው ነው መጀመሪያ ማንሳት ያለብን ከላይ ያለውን ይሄኛውን ሳናነሳ ይሄን እናነሳለን ካል ይሰነጠቃል ማለት ነው እኔም አንድ ተሰንጥቆብኛል አሳያችኋለሁ ነጭ ሽንኩርቱንና ሽንኩርቱን እየጠበስኩኝ ይሄንን ከትፋለን ማለት ነው እሺ አሁን የከተፍነውን እንጨምራለን አሁን ትንሽ ደቂቃ እንደዚህ ቀደም አድርገን ከሌላው ጠበስ ካደረግን በኋላ እዚህ ያሉን አትክልቶች ደግሞ አብረን ጨምረን እንጠብሳለን ቅመሞች የምትፈልጉትን ቅመም ትጨምራላችሁ እኔ ከሙን ትንሽ ሩዝ ላይ ወጣለው ከሙን ያው ከሙን ኃይለኛ ነው ግን ብሎ ነው የሚወጣው ሁሉን ያህል ቁንዶ በርበሬ እና ጨው ታጠንቀቀን ሁሉም ጨው ስለሚኖረው ሩዛችንም ጨው ይኖረዋል ጥቅል ጎመኑ መጀመሪያ ጨው አርጌ ነው ያገነፈልኩት አሁን ይሄንን ቀምሰን እናወጣለን ወደ ዳር ቀዝቀዝ ይላል ሩዛችንም ቀዝቀዝ ይላል ከዛ ጨረስን አሁን ጥቅል ጎመኑን መልሶ መሰነግ ነው ማለት ነው የሚቀረን እሺ አሁን ስንጋችንን እንሰራለን ይሄ ነንስቲክ ፔፐሩ ነገር ያስፈልገናል አልሙኒየም ፎይል ያስፈልገናል እዚህ ጋር ደግሞ ጨርቅ አለኝ እነዚህ ሁለቱ ወረቀቶቹ አልሙኒየም ፎይል እና ወረቀቱ ኦቨን ስለምናስገባው ኦቨን የምናስገባበት ነው ይሄኛው ደግሞ ጨመቅ አድርገን ጠበቅ አድርገን ቅርጹ እንዲመጣልን ለማድረግ እነዛኞቹ ስለማይመቹ በዚህ አደርገዋለሁ ማለት ነው እንደዚህ እናረጋለን እዚህ ጋር ጎመኑ አለኝ ስለዚህ አሁን ጎመኑን ሳደርግ ጥቅል ጎመን አቀማመጡ ይሄ ባንድ ላይ ነው በአንድ ሳይድ ነው የሚሆነው አይደል እና ትልቁን መጀመሪያ ደግሞ ትልቁን ነው ማድረግ ያለብኝ ትልቁን ለምን ትልልቁ ነው አይደለ መጀመሪያ የሚያቅፈው ትልልቁ ነው ስለዚህ መጀመሪያ እሱን አረጋለሁ አንዱ ባንዱ ላይ ነው አይደል የሚሆነው ይሄው አሁን ይሄ ዘርጋ ያለ ስለሆነ ከስር ወደ ላይ ቢሄድን ቁጥር ጠቅለል ይያለ ነው የሚሄደው አሁን እዚህ ጋር ይሄንን ጨምራለሁ ማለት ነው ያረጋለሁ ከዛ አንድ ላይም ቀላቅለን ማድረግ እንችላለን እንደፈለግን ማለት ነው ጎርጎድ ያለው ቦታ ላይ እንደዚህ እናደርጋለን ማለት ነው ከዛ ሌላ
ሌየር እንሰራለን ተለቅ ያለውን አሁንም እና ግንዱ ወደ ላይ ማድረጋችንን መርሳት የለብንም ይሄ ተሰነጠቀች ያልኳችሁ ይችና ግን አረጋታለሁ አልተዋት ስለዚህ ሰንጠቅ ያሉትንም ቢሆን መሃል ላይ መሆናቸው ደግሞ ጥሩ ነው እና አሁንም ጎርጓዳው ቦታ ላይ አሁን እዚህ ውስጥ ቅድም ለተነጋገር ነው ከፈለግን ስጋ የፈለግነውን ነገር መጨመር እንችላለን ጥቅል ጎመን ከስጋ ጋር በጣም ጣፋጭ ነው ብራውን ነው እኔ የሰራሁት ሩዝ የቀቀልኩት ብራውን ነው ራይሱ ለዛ ነው ተቆር ብሎ የምታዩት አንድ ዙር ይቀረኛል እነዚህ አነስ ያሉት ትንሽ ጫን በኋላ ጥብቅ እንዲልልን እሺ ካነሳሳቸው በኋላ ተለቅ ያላገኘው ስለዚህ ይሄ ይቀድማል አቀፍ የሚያረጋው ይቀድማል ማለት ነው ሲቀመጥ አቀማመጡ እንደዛ አይደል አቀፍ የሚያረጋው በደንብ እዚህ ቀጥሎ ተለቅ ያለችውን እንደዚህ አሁን ሩዙ እንትኑን ጥቅል ጎመኑን ጨርሻለሁ አሁን የቀረንን አትክልት እናደርጋለን በየሌየሩ ውስጥ እንዲኖር እንደዚህ አረጋለን እዛ ሩዝ ጨምራለሁ ቅድም የነገርኳችሁ ይሄንን እንደዚህ ለመቋጠር ነው ይሄ እንደዚህ ለመሰብሰብ ይረዳኛል ማለት ነውና እነዚህን ትንሽ ጫን እላቸዋለሁ ሁሉንም ጥቅል ጎመኑን አንድ ላይ ካረግን በኋላ መሃል ላይ ማድረግም እንችላለን አንድ ቦታ ማለት ነው ግን እየተቆረጠ ሲበላ በኋላ ጥሩ የሚሆነው እንደዚህ በመሃል ብናረጋው ነው ለምንድን ነው ምጫነው በኋላ እንደዚህ ሳረጋው ብዙ እንዳይተርፍ ነው ታርፎ ወደ ውጭ እንዳይወጣ ማለት ነው እንደዚህ እናረጋለን ያው እንደዚህ ይሄኛው የሚጠቅመን እንደዚህ ቅርጹን መልሰን ትንሽ ቅርጹን ለማምጣት ማለት ነው የታጠፉትን ዝርግት አያችሁት ይሄን ቅርጽ እንዲመጣ ማለት ነው ይሄ ይረዳኛል እንደዚህ ጠበቅ ያደርግልኛል
መልሼ ተረትረዋለሁኝ ሌላ እንትን ላይ ነው ማረጋው ግን ቦታ እንዲይዝ ያደርጋል ትንሽ እንደዚህ ትንሽ ደቂቃ እንደዚህ አርጌ አቆየዋለሁ ማለት ነው ኦቨን ማስገባበትን ዕቃ አዘጋጃለሁ እሺ አሁንም ቅድም እንዳልኳችሁ ኦቨን ስናስገባ ይሄኛው ስለሚያስፈልግ አሁን ይሄንን እንደዚህ የጨመኩት እዚህ ጋር ሳደርገው እንዲሄድልኝ እንደዚህ እንዲቀመጥልኝ በማሰብ ነው ማንሻ ይኖራል እንደዚህ ያለ ነገርና አቀፍ ነገር እናደርገዋለን ነው ስንጉ በዛ ብሎ ነው ማለት ነው ደግሞ እንዲጣፍጥልን እንደዛ ጥሩ ነው ከዛ መልሼ ነው ታያላለ ኦቨን ውስጥ እንደዚህ አርጌ በጣም ኃይል በሌለው እሳት ማለት ነው እኔ በጣም ኃይለኛ አይደለም በ350 ለአንድ ሰዓት አስገባዋል እሺ ያው አንድ ሰዓት ያህል እፍና አርጌ አፍስየዋለሁ ማለት ነው ኦቨን ውስጥ አሁን ደግሞ ከፍተውና እዚሁ ጋር እንዳለ እንደዚሁ ብቻ እንገልጠዋለን ለመገልበጥ ሞክራለሁ እንደዚህ ቁጭ አርጎ መብላት ይቻላል ያው ግን ቢገለበጥ ደግሞ የበለጠ ያምራል ማለት ነው ምደግፈው በዚህ በወረቀቱ ምደግፈው እንትን እንዳይል ነው ስለበሰለ እንደበፊቱ ጠንከር ማለት ባህሪ ነውና በኋላ ጎትቼው አውጣለሁ ማለት ነው እንትን ይሄንን ይመስላል ማለት ነው በሌላ ቪዲዮ በድጋሚ እስከምንገናኝ በእያላችሁበት ሰላማችሁ ይብዛ አረንጓዴውን ጥቅል ጎመን ከፈለጋችሁ ሲሰራሱ ደግሞ ከለሩ ጎልደን ሆኖ ያምራል እንደዚህ ገብቶ ሲወጣ በስጋም አድርጋችሁ ምናምን ሰርታችሁ ሞክሩት ላይክ ሼር አዲስ ሆናችሁ ሰብስክራይብ አትርሱ መልካም ጊዜ ቻው እዩት ያው ይሄንን ይመስላል ውስጡ ማለት ነው እየቆረሱ እየወሰዱ መብላት ነው ደግሞ ልቅመሰውና ልንገራችሁ ይቺ ከላይ ያለችው ምናልባት አይታወቅም ፐርፕል ስለሆነ በጣም ነው ያረረው ወይስ እንዴት ነው አላስታወቀኝም ማለት ያኛው ከለር ቢሆን የግሪኑ ቢሆን በደንብ ነው የሚያስታውቀው አይደለ ሲያርም ምንም ይሁት በጣም ነው የሚጣፍጠው በጣም ነው የሚጣፍጠው ሰርታችሁ ሞክሩት በእውነት በቃ እንደዚህ ይጣፍጣል ብላችሁ አታስቡም በጣም ነው የሚጣፍጠው ሰርታችሁ ሞክሩት